እሺ እንዴት ናችሁ? ዛሬ ስለ C++ ነው ማስረዳችሁ። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ልጆች ቻናሌን ላይክ፣ ሼር ኤንድ ሰብስክራይብ አድርጉ። ምክንያቱም በዚህ ቻናል የተለያዩ የፕሮግራሚንግ ላንጉጅ ቲዩቶሪያሎችን ላይክ C++፣ ጃቫ እንዲሁም ኤሌክትሪካል ሰርኪዩት ቲዩቶሪያሎችን ማግኘት ትችላላችሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ምንድነው ቤዚክ አባውት C++ ፕሮግራሚንግ ላንጉጅ ነው። እንዴት አድርገን ሴቭ ወይም ደግሞ ራን ኤንድ ቢልድ እንዴት አድርገን እናደርጋለን የሚለውን ዛሬ የሚገባ ማሳያችሁ ነው የሚሆነው። C++ ፕሮግራሚንግ ላንጉጅን ራን ወይም ደግሞ ኤክሲኪዩት ለማድረግ የተለያዩ ሶፍትዌሮች ወይም አይዲዎች አሉ። ከነዚህ መካከል ሞስሊ የምንጠቀመው እኛ ምንድነው ኮድ ብሎክ ነው። ግን እናንተ ከፈለጋችሁ ኢክሊፕስ የሚባል ሶፍትዌር መጠቀም ትችላላችሁ። ዛሬ እንዴት አድርገን በኮድ ብሎክ አይዲ እንዴት አድርገን C++ ፕሮግራሞችን እንዴት ራን ወይም ደግሞ እንዴት ኤክስኪዩት ማድረግ እንችላለን የሚለውን በደንብ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እዚህ ጋር እንደምታዩት እዚህ ጋር ኮድ ብሎክ የሚል አፕሊኬሽን አለኝ። ይሄንን እከፍተዋለሁ ማለት ነው። ላይክ እንደዚህ እየከፈተን ያለው እንደምታዩት አሁን ምንድነው ያደረገ ነው? አሁን እንደምታዩት ያው መጀመሪያው ፕላትፎርም ተከፍቷል። እዚህ ጋር ምትወጣላችሁ ክሬት ኒው ፕሮጀክት ኦፕን አን ኤግዚስቲንግ ፕሮጀክት ምናምን የሚሉ ሁለት እንትኖች አሉ። መጀመሪያ ሴቭ ያደረጋችሁ C++ ፕሮግራም ካለ you can just click what open an existing project። ግን አሁን እንደ አዲስ እየሰራው ስለሆነ ምን የሚለውን ክሊክ አድርጋለሁ ማለት ነው። ክሊክ the new project የሚለውን ክሊክ አድርጋለሁ። ክሊክ እንዳደረኩኝ እነኚህ ኦፕሽኖች ይመጣሉ። መቀጠል ምን የሚለውን ካለ ኮንሶል አፕሊኬሽን ሚል ኦፕሽን አለች። እሷን እነካና እዚህ ጋር ጎ ምትል ነገር አለች። እሷን ክሊክ አደርጋለሁ አንዴ። እዚህ ጋር ሁለት አይነት ፕሮግራም ላንጉጅ መስራት ትችላላችሁ። መጀመሪያ ወይ በዚህ ከፈለጋችሁ ጀስት ሲን ክሊክ ታደርጉና ኔክስት ትላላችሁ። ግን እኔ ራሁኑ እየሰራው ያለው C++ ፕሮግራሚንግ ላንጉጅ ስለሆነ C++ የሚለውን እመርጥና ጀስት ኔክስት ነካለው ማለት ነው። እዚህ ጋር ፕሮጀክት ታይትላችሁን ማለት የፕሮጀክቱ ምን አይነት ስም ነው የሚለው ፕሮጀክት ታይትል ላይ ማለት ነው። ለምሳሌ ፎር ኢንስታንስ እኔ ለምሳሌ ቲቲ ብለው ቲቲ ከዛ ቀጣይ ምን ይላል የት ቦታ ነው ፋይላችሁ ሴቭ መደረግ ያለበት የሚለውን እዚህ ጋር ትመርጣላችሁ። ለምሳሌ እኔ ዩዘር ይላል ወይም ሲ ጋር ሎካል ዲስክ ሲ ጋር ይላል። ከዛ ዩዘር ሚል ፎልደር አለ። ከዛ ቶም ኮምፒውተር ሚል አለ። ከዛ ዴስክቶፕ አለ። በዚህ ብትገቡ ይሄንን ፋይል ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ ምንድነው የሚለው ፕሮጀክታችን በምን አይነት ፋይል ነው ሴቭ የተደረገው የሚለው ነው። tt.cpp የሚል ራሱ የሆነ ምን አለው ፋይል ኔም አለው ማለት ነው። እዚህ ጋር ሴቭ እንዲሆንልኝ እፈልጋለሁ ማለት ነው። አሁን እዚህ ጋር ፊኒሽ ብቻ ነው የምትሉት። አሁን በቃ ፋይሌን ክሬት አድርጌያለሁ። ስሙ እዚህ ጋር እንደምታዩት tt ምናምን እንትኖች አሉ ማለት ነው። እዚህ ጋር የፈለጋችሁ C++ ፕሮግራም ካላችሁ ለምሳሌ ፋይሉ ካላችሁ you can say what open ማለት ትችላላችሁ። ግን አሁን አዲስ ፋይል ነው ክሬት ያደረጉት። አዲስ ፋይል ክሬት የምታደርጉት ሳይሆን ምንድነው ኒው ፋይል ማለት ትችላላችሁ። እዚህ ይሄን ብቻ ምልክት እንደምታዩት የሰራችሁት ፕሮግራም ራን ለማድረግ ማለት ነው የምትጠቀሙበት ነው። ከጎን ያለችው ደግሞ ምንድነው ፕሮግራማችሁ ኤክስኪዩት አድርገው ራን እንድታደርጉ ማለት ነው። ለምሳሌ አንዴ ራን አድርጋችሁ ፋይላችሁን ቀጣይ ራን ስትሉት መጀመሪያ የመጣላችሁ ምንድነው መጀመሪያ ራን ተደርጎ የመጣውን ስቴትመንት ነው የሚያሳያችሁ ቢልድ ካላላችሁ ማለት ነው። በእያንዳንዱ እንትን ሴቭ እና ቢልድ ታደርጋላችሁ ማለት ነው። ሴቭ ማድረግ ትችላላችሁ እዚህ ጋር ከፈለጋችሁ የሰራችሁትን C++ ፕሮግራም ማለት ነው። አሁን እኔ አዲስ ነው ክሬት እያደረኩ ያለው ሶርስ ጋር ትገቡና ሶርስ ፋይሉን ስከፍቱት የመጀመሪያው ምንድነው ሜን ሲፒፒ የሚል አለ። ይሄ ምንድነው የምታዩት ልክ ስከፍቱ ማንኛውም አይነት ኮድ ብሎክ ስከፍቱ ልታገኙት የምትችሉት ፕላትፎርም ይሄ ነው ማለት ነው። እዚህ ጋር የተለያዩ ኪወርዶች አሉ። ለምሳሌ እዚህ ጋር እንደምታዩት std የሚል አለ፣ cout ኢንድ ላይ የሚል አለ። እነኚህን አሁን በደንብ እመናግራችሁ ይሆናል ማለት ነው። መጀመሪያ እስቲ ከዚህ እንጀምር። ዩዚንግ ኔምስፔስ std ይላል እዚህ ጋር። ይሄ ስቴትመንት ለምንድን ነው የሚያገለግለው? የተለያዩ ላይብራሪዎችን ለመጠቀም ለምሳሌ ላይክ ዛት እዚህ ጋር ኢንክሉድ ለዛን iostream ይላል አይደለ? ይሄ ምንድነው ላይብራሪ ኢንክሉድ እያደረኩ ነው ማለት ነው። ወይም ደግሞ ላይብራሪ ኢምፖርት እያደረኩ ነው። ይሄ ላይብራሪ ኦልሬዲ የተሰራ ላይብራሪ ነው። ምንድነው የሚሰራው ኢንፑት አውትፑት ስትሪም ነው የሚያደርገው ማለት ከኪቦርድ ለመቀበል ስትፈልጉ ኢንፑት የምትለዋን ወይም ሲኢን የምትባል ኪወርድ አለች። እሷን ለመጠቀም ይሄ ምን መደረግ አለበት ማለት ነው ዲክሌር መደረግ አለበት። እና ደግሞ አውትፑት የፈለጋችሁ ስቴትመንት
ሞኒተራችሁ ላይ ዲስፕሌይ እንዲሆን ከፈለጋችሁ ካውንት ወይ ደግሞ ሲአውት የምትል እዚህ ጋር ኪወርድ አለች። ሶ ይሄን ብታጠፉት ለምሳሌ ምንድነው ይሄ ኤረር ይሆናል ማለት ነው። ሶ ይሄ ዩዚንግ ኔም ስፔስ ኤስቲዲ የሚለው የሚጠቅመው ምንድነው የተለያዩ ላይብራሪዎችን ዲክለር ለማድረግ ነው። ለምሳሌ የተለያዩ ማቴማቲክስ ላይብራሪዎች አሉ። ለምሳሌ ትሪጎኖሜትሪክ ላይብራሪ ሊሆን ይችላል። የተለያዩ ላይብራሪዎችን ዲክለር የምታደርጉት እዚሁ ጋር ይሆናል ማለት ነው። ሶ ቀጣይ ምንድነው ሜን ፋንክሽን ይባላል። ኢንት ሜን የምንለው ፋንክሽን ነው። ሶ ፕሮግራማችን ራን ስትሉት ቀጥታ ራን ማድረግ የሚጀምረው ከምንድነው ማለት ነው ከዚህ ኢንት ሜን ውስጥ ከተጻፈ ምንድነው ፋንክሽኖች ውስጥ ለምሳሌ ጀስት ላይክ ዛት ሲአውት ለዛን ሄሎ ወርልድ ይላል። ሶ ይሄ ፕሮግራም ጀስት ራን በምታደርጉበት ሰዓት ይሄ ፕሮግራም ኤክስኪዩት ማድረግ የሚጀምረው ከየት ነው ማለት ነው ከሜን ፋንክሽን ጀምሮ ነው ማለት ነው። ሶ እዚህ ጋር እንዳያችሁ ይሄንን ዋነኛው የምትፈልጉት አይነት ፋንክሽን ምጽፉት እዚህ ጋር ኢንት ሜን ነው እና ደግሞ ፓራንተሲስ ያስፈልጋል ማለት ነው። ሶ አሁን ጀስት አሁን ራን ብለው ምንድነው የሚመጣው ማለት ነው ሄሎ ወርልድ የሚለው ጀስት እንትናችን ላይ ይመጣል። ሶ አሁን እዚህ ጋር ምንድነው የሚያለን ያለው ሴቭ ያልተደረገም። ሶ መጀመሪያ ምንድነው የምታደርጉት ቢልድ ነው የምታደርጉት። ሁሌ ሴቭ ታደርጉታላችሁ ዘን ምንድነው ራሱ አውቶማቲካሊ ቢልድ ያደርገውና ይሄንን የምታዩትን ሄሎ ወርልድ የምትለው ለምሳሌ አሁን እዚህ ጋር ዲስፕሌይ እንዲሆን የፈለኩት ሄሎ ወርልድ የምትለዋ ስቴትመንት ነው። ኦኬ ሶ እንዳያችሁት አሁን ሄሎ ወርልድ የሚለው ፕሪንት አውት ሆኖልኛል ማለት ነው። ሶ ከፈለጋችሁ እዚህ ጋር ስፔስ ማለከፍ ፈለጋችሁ ጀስት ስፔስ ያደርግላችኋል። ሶ አሁን እዚህ ጋር ቀደም እንደነገርኳችሁ በእያንዳንዱ በቀየራችሁ ነገር ላይ ራን ማድረጋችሁ ቀጥታ ምክንያቱም ልክ አሁን ራን በምትሉበት ሰዓት ላይ የሚያመጣላችሁ ቅድም የሰራችሁትን ወይ ደግሞ ቅድም የወጣውን አውትፑት ነው ማለት ነው። ሶ በዚህ ጊዜ ምን ታደርጋላችሁ ማለት ነው ቢልድ ማድረግ አለባችሁ። yes ሶ ከጎን ራን የምትለው ጋር ከጎን ምንድነው ቢልድ ኤንድ ራን መጀመሪያ ቢልድ ያደርግልናል ዘን ምንድነው የሚያደርገው ራን ወይም ደግሞ ይሄን ፕሮግራም ኤክስኪዩት ማድረግ ይጀምራል ማለት ነው። ኤክስኪዩት ካደረገ በኋላ ኮምፕሊትሊ ራን ያደርጋል ማለት ነው። ሶ እንዳያችሁት አሁን ቅድም ክሬት ያደረኩት ስፔስ ይስወጣል ማለት ነው እዚህ ጋር እንደምታዩት። ሶ ይሄ አሁን እንዴት አድርገን ስቴትመንቶችን ራን ወይም ደግሞ ዲስፕሌይ ማድረግ እንችላለን የሚለው ነው። ሶ የፈለጋችሁ ለምሳሌ ሄሎ ወርልድ የሚለው በተለያየ ላይ እንዲወጣላችሁ ከፈለጋችሁ just you can swat this keyword ኦኬ ኢንድ ላይ ይላል እዚህ ጋር ሶችን ኮንትሮል ኮፒ አድርጌ ወስዳታለሁ ማለት ነው። ሶ እዚህ ጋር ፔስት አደርገዋለሁ። ግን ሁሌ ፕሪንት እንዲደረጋችሁ የምትፈልጉት ነገር ወይም ጽሁፍ ብቻ ከሆነ የምትፈልጉት ሁሌ ምን ማድረግ አለባችሁ ከዳብል ኮቴሽን ውስጥ መክተት አለባችሁ ማለት ነው። ሶ ሄሎ የምትለዋ ለብቻዋ ዳብል ኮቴሽን ሲጀምርም እና ምንድነው ሲጨርስም ታደርጋላችሁ ማለት ነው። ሶ አሁን እዚህ ጋር ሲጨርስ ይቀረዋል። ሶ ሁለት ያደርኩት ከዛ በኋላ ምንድነው ኢንድ ላይን የፈለኳት ማለት ነው ጀስት ብቻዋን ይሆናል ማለት ነው። ዘን እዚህ ጋር ምን ማድረግ አለብኝ ማለት ነው ይሄን ዘን ወርልድ የምትለዋን ብቻዋ ሲሆን ስለፈለኩት ሶ አሁን እዚህ ጋር እንደምታዩት ሄሎ ሚለው ለብቻው ባንድ ላይ ከወጣ በኋላ ወርልድ ሚለው ለብቻው ምን ይላል ባንድ ላይ ይወጣል ማለት ነው። ሶ as the ኢንድ ላይ ሚለው ከዚህ በኋላ ሌላ ስቴትመንት ክሬት ብታደርጉ ምንድነው በአዲስ ላይ ወይ ደግሞ ኒው ላይ ይወጣል ማለት ነው። ሶ አሁን ቅድም እንዳደረኩት መጀመሪያ ምንድነው ማድረገው ማለት ነው ቢልድ አደርጋለሁ ዘን ራሱ ራን አውቶማቲካሊ ራን ያደርጋል ማለት ነው። ሶ እንዳያችሁት አሁን ሄሎ ሚል አለ ዘን ቀጣይ ምን አለ ወርልድ ሚል አለ ማለት ነው። ሶ በፈለጋችሁት አንተን ወይ ደግሞ ፈለጋችሁት ላይ እንዲወጣ ማድረግ ትችላላችሁ ማለት ነው። ሶ ይሄ ቤዚክ ነገሩ ስለ C++ ቤዚክ ነገሩ ይሄን ይመስላል። ሶ ለዚህ ቻናል አዲስ የሆናችሁ ካላችሁ ላይክ ሼር እና ሰብስክራይብ ማድረግ እንዳትረሱ። ምክንያቱም የተለያዩ ፕሮግራሚንግ ላንጉዌጅ ቲዩቶሪያሉን ማግኘት ትችላላችሁ ላይክ C++፣ ጃቫ እንዲሁም ኤሌክትሪካል ሰርኪዩት ቲዩቶሪያሎቹንም ማግኘት ትችላላችሁ። ሶ ቴንክ ዩ ፎር ዋቺንግ